Sport lägger nu, manjan har satt fot, manja har satt fot. Gubba, vad vill du? Ja, lite. En dessus kom för att geta böckorna. አንድ እንደሱ ሆዴ ሞላ ስትጀምራለሁ አንተ ብቻ ነው የቀረው ስፖርቱ ላይ አይ ሆዴ እንደ ቀጥቅጦ ጨረሰው እኮ ያዘኝ ያሳዘኝ በእናትህ ዳልቻ ዱላው ዳልቻ አንተ ምላሰን ነው ስፖርት እናሰራ ይያሉ ነው ኦዴ ብራብኝ ወዳጆቹ አውነቴ ነው አሁን ደግሞ ጸጉሩን ላብቀሎለት እየቀጠቀጠው ነው ዮኒ ማኛ ነው ያለ ይገርፋል አው ገና አሁን እኮ አንድ ዙር ጸጉር ይቀራዋል አልሞላም ጸጉሩ ከጥሩ ክረ ይወጣ ከንዴ ነው በስተስ ከዚህ በቀለለ በቀደም ይለው ነገ ይተከላል ዮኒ አንተ ማንድ ዙር ጥሩም የሚሞላ ይመስልም ጸጉሩ አረ ከባድ ነው እኛ ይወድ ነው ዮግን መጀመሪያ ሲመጣ አንተ ላይ ይመስልም አሁን አንተን እየመሰለ ነው በዱላ ብዛት ነው መሰለኝ አሁን ወጥቶለት አንተ ይወድ ይገርማል ፎቶን ፕሪንት አርጎ አውጥቶ በከለር ሰውየውን አርጎለት ሲገር ሲደበድበውላ ማይ ይመስለኛል አሁን ያለው ዮኒ እንግዲህ አንተ ለሊት ለሊት ደግሞ ናይትሜር ጎሮ ቢያድሮ ጎሮ ቢያድሮ ዴቫ ተሳዛ እኔ ካሳቀኝ ነገሮች ቅርታ ካረጋችሁልኝ ካሳቀኝ ነገሮች እኔ ግን ዳለቻ ተመቸኝ አብዲ ማለት የስፖርት ሰው ነው እኔ ብናገባ ማለት እኔ ካሳቀኝ ልንገራችሁ አብዲ የስፖርት ሰው ነው ገባ በጣም ስፖርተኛ ነው ሌሎችም ገብተው ነበር ስፖርተኞች አንድ አበሻ ሀብታሙ አበሻ የሚባል ሰው አለና ሀበሻ የሚባል ስፖርተኛ ነው ገብቷል ይያዩ ነውና እነሱ አው 6 ፓክ ናቸው ገባ ጡንቻ አላቸው በጣም ወርካውት ያረጋሉ እነሱ አድቫይዝ ያረጋል አድቫይዝ እንደመቀበል እኔ ደከምኩ ነው ነው ያጣም ብዙ ነገር ያቃል ዮኒ በእውነት እኔ አነቀስኩት በዛ ነው የፈለገ ቢሆን ማነቅሰው እኔ እንደዛ አነቅሳለሁ አሁን ለምሳሌ እኔ በቅርስ የበለጠኝ ሰው በተአምር ስለ ስፖርት አላወራውም እንዴት እንደሚያስተምረኝ ምናምን ጠይቃለሁ በአቀው ራሱ ጠንቋይ ነው የምባለው ለምን እንደዛ ቅርስ አይኖርም እባላለሁ ለምን ካወቀ ይህንላ ለምን 6 ፓክ የለም ይለኛል ገባ ጥያቄ ስላለው ማለት ነው ዳስ ወራዱ ግን መብቱ ነው ማንንም ሰው ይፈልገው ማለት ነው ኤኒዌይስ ጨርሰናል ወይስ እንቀጥላለን ጀራ አልጨረስንም ያማል እንቅልፋለ ያዘኝ አሁን የዮ ዳብተራ ነው እዮ የዮ ዳብተራ በጣም አንያና ታንታረቀ ዮ ዳ 2 ደቂቃ ያለው ተስፋይ ተታረጋለ በግሩፕ እንደምትሰሩ አላወቁም እንደምትዋወቁ አላቀም ወለት ግን ለሶሻል ሚዲያ አዲስ ነኝ እኔ ነገር ግን እኔ መሰረት ያለ ልጅ ነኝ እኔ አንተን በፐርሰናሊቲ ያለም የመጣውብህ ከተባለፈም ከተነጋገርን በኋላ ራሳችሁ ናችሁ የጀመራችሁት ስትጀምሩ ደግሞ ቪዲዮን ፖስት አድርጌ ፖስት ካረኩ በኋላ ስትቀጥሉ እንትን አደረኩ ለማንኛውም አንተ ጋላ ቦት ይያልክ መጣዚ ከኦሮሞች ጋር ቆጭ ብለህ ስትሳግ ስትናገር ሳይ ለኔ ያመኛል ራስህ አንተ ማን እንደው ካጨረብረህ እሱን ተው እሱን ስለራሳው ያልኩት ቃሉን ያልኩት ለምን እንደው ታቃለህ ስለራሳው ወሬን አቁምና ስለራሳው ታረጉለት ሰው ማለት ነው ፋይት የምታረጉለት ሰው ያ ሁሉ የደረሰበት ሰው ማንንም ፋይት አላረግልኝም ይያደመጡ ናና ዝቆይ ዝም በል እኔ አትቀባጥር ስለሌላ ስለራሳው ራን የተባልከው ይሄ ባለጌ ሰው ነው ይሄን ሃይማኖት ጎሳ አጫሩ እንደዚህ ተሳደብ ዲጋ መጣ ማለት ነው በእነሱ እኔ ስለማከብራቸው ስለአከበርኳቸው እንዴት ቀበጣጣ አየ ገና ነው የለህም ስማ ቆም ዝም ብለህ መክንያት የለህም መሰቀል ትችላለህ የነካው ሰው የተሳሳተ ሰው ነው እኔ ግን ለእናንተ ነው ተሰቀል አጫሉ ምናምን ያንተ ተሰቀል ደልቻም ሆነ ዴቭም ሆነ ማከብራችሁ በሐሳባችሁ አሁን ነው ተዋወቅ ነው እንደምትዋወቁ አላቅም በግሩፕ እንደሚሰራ አላቅም አቃለው ያው ከዩቲዩበሮች ጋር ከመሮች ጋር በግሩፕ እንደሚሰሩ እኔ ከማንም ጋር ሰራ ከነሱ ጋር በዩቲዩብ አልተባባል አኛ ጋር በመጀመሪያ እነሱ ዩቲዩብ ላይ አታች በርብር እና እንደምትዋወቁ አላቅም አታች በርብር እነሱ ዩቲዩብ ላይ የኦሮሞ ሰው ዴቭም የለውም
ሰዎችን በብሔር በጎሳ ተሳድቧል የሚል ካመጡ አዎ አጥፍተዋል። አንተ እናንተ ይሆናችሁ እኔ የሚያስብ መስክሬ ምን ይሆነ ዝም በላንዴ አሁን ዝም በላ ቆርታል እኮ 10 አመት እኔ ዩቲዩብ ላይ ልክላችኋለሁ የሶሻል ሚዲያ ንጉስ ምን ኦሮሞ ሳደረ አበርክ ታብዳለህ ትቀጥላለህ እኔ ይውል በፐርሰናሊቲ አልመጣም በሰውነት አልመጣም የተናገርከውን ያልከውን ነገር ነው ማቀርበው ስለ አንተ ሁለት ጊዜ ሰው አታርቆ በሶስተኛው በአራተኛው የተናገርከውን ረስተህ ምናልባት ዮዳብን ከሾርት መምሪዎች ጋር ደምሬ ሊሆን ይችላል መጀመሪያ ማወቅ አለብህ ልክህን ማወቅ አለብህ በሁሉም አመለካከት ለምን ባናት አትተከልም መጮት ይችላል ተሳደብ ተጭበርብ ነው አይ እንስ ተሳደብ ጎሄድ አትተከልም የተባልከው ስለራስ አውራ ይህ ሰውዬ ስለ ሾርት መመሪ መሆን ነው አስመስል ሾርት መመሪ አይደለም ሾርት እነሱ በደንባርከ ገና ያወጣው የተናገረው 1 TB የሚሆን 1 TB የሚሆን ቪዲዮዎች አጥቷል ስለጉም ስለኦሮሞች ስለአማራዎች ስለተከታተሉ በደንባርከ ነው መለከለ ጠና ከብራለሁ ዳልቻ ከብራለሁ ዳልቻ ጋኔ ምንም ፕሮብለም የለኝም ከጠና ጋር የለኝም ጠና ስለማከብረው አሁን ያውቋችሁ አሁን ያውቋችሁ ቤተሰቦች ናችሁ እኔ ግን አልችልም እኔ ማልችልበት ምክንያት የምቆምለት ድምጽ የሌላቸው የሞቱ ሰዎች አሉ መናገር የሚችሉ ራሳቸውን መጥተው ዲፌንድ ማድረግ የማይችሉ ሁላችሁም በቃሌ በነገግሬ በሰራሁት ቪዲዮ ቴስት አድርጉኝ ና ቢኮዝ ይሰው የመጣው እንደ ልቡ ተናግሮ በበነገታው ይቅርታ ስላል አይደለም ፐርሰናል ያንንም የታክ ማድረገው አይዲያው አይዲዮሎጂውን ነው ፐርሰናል ያደረው ኬር ቢመለስ በዛራ ቤርን አላጠለጥን እናንተ እኮ ምትፋይት ምታረጉለት እኮ አይዲያሊ ነው ፋይት ያርገው ማናለ ቢየቆ ነው ለሰው ለማናረገ ፋይት ይስ ለማስብ እኮ ነው እንዴት የናንተ ማን እንደበደለ ያጠለጠለ እኩል ከስ ከናንተ ፋይት ያርገው መልስ እስቲ መልስ ማነው ፋይት ያርገው ማነው ፋይት ያርገው መልስልኝ አንተ አንተ የምትናገረው ማን ማን ሆነ የምታረገው ነገር የምትሳደበው ትረሳል በቪዲዮ ተለጥፎልን ቪዲዮን አምጣ አምጣው ቪዲዮ ይውጣ አሁን ስለ ቪዲዮ አስፈልግ ጻፎ እዚህ ጋር ቃል በቃል ጻፉ ባሪዮኒ ማን ይሄን ነው ምነግረኩ ባለፈው በተነጋገር ነው መልሳት ይችላል አትዋሽ አንተ ጣላዬ በጣም ትራራ የምትፈልገው ልውቅና አላገኘ አበድ በስነ ስርዓት ይወል በስነ ስርዓት ይህን ሰውዬ ፐርሰናሊ አልሰድበውም ስድብም አላስተናግድም ነገር ግን ማለት ነው ነገር ግን እኔን ሲነካ እኔን ሲሰድብ ሚስቴን ሲያሰድብ እሱ ተሳደበ አላልኩም ሚስቴን ቁጭ አድርጎ ሲያሰድብ በዛ ወሬቨር ሰውዬው መጥቶ ይጨርሳል ከሱ ጋር አይደለ አስከሬን ስሙን አታንሳ ጨርስክ ይቅርታ ተባባልኩ ብለሃል ዝም አትውረር አትውረር ለራስህ አስብ እኔ አንተ እንደዚህ አስብ አይደለህም ልናገር እኔ የምናገረው እኔ ምን መሰለህ ከአንተ ጋር ያለኝ ፕሮብለም አንተ ህዝብን ጎድታል አውቀ ደግሞ እኔ ምን አንተን አታክስ አደርግ ህዝብን ነው አታክ ያደረገ አማራን ነው እንደዚህ ያደረገ ብለምትናገረው ብቻ አንስላልቻልከኝ ነው አትችለኝ እንዴት እንዴት ፈጣምነ ያልከው ቪዲዮ ቻለ አራተ ጉቶ ዱካል ባንድ ተፊ ገደል ምትገባዱ ማለት ነው ፖፖንም ማስቀምጠ ታውቀዋል ጻውቁ